የተከበሩ ፕሬዝዳንት ኡሁሩ ኬንያታ፣ የኬንያ ሪፐብሊክ ፕሬዝዳንት እና የኢትዮጵያ ወዳጅ፣ የተከበሩ አቶ ገዱ አንዳርጋቸው፣ የአማራ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ ሚኒስትሮች፣ ከሁሉ በላይ የደብረ ብርሃን ከተማና አካባቢዋ ነዋሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን። ደብረ ብርሃን ማለት አቶ ገዱ እንዳሉት ስያሜዋን ያገኘችው ከገጠማት ክስተት ቢሆንም የተራራ ብርሃን ማለት ነው። የተራራ ብርሃን ተብላ እንድትጠራ ያስቻላት ያ ክስተት አሁን ካለንበት ነባራዊ ሁኔታ ጋር አያይዘን ብንመለከተው ደብረ ብርሃን የብርሃን ተራራ ለከተማዋ ብቻ ሳይሆን ለኢትዮጵያም የብርሃን ምስጢር የምትገልጥ መሆን አለባት። የብርሃን ምስጢር ብርሃን ሲጠፋ ጨለማ ይመጣል እንጂ ጨለማ ስለጠፋ ብርሃን አይመጣም። ፍቅር ስለጠፋ ጥላቻ ይመጣል እንጂ ጥላቻ ስለጠፋ ፍቅር አይመጣም። ብርሃን ሁልጊዜ በጨለማ ላይ ስልጣን አለው። ፍቅር ሁልጊዜ በጥላቻ ላይ ብርታት አለው። ይህንን አንጸባራቂ ስም የሀገራችን ምሳሌ ማድረግ እንድንችል ብርሃን በባህሪው ወደ ሰማይ ስታበሩትና ማረፊያ ስትከለክሉት ምንም ነገር አያሳይም። ብርሃንን ብርሃን የሚያሰኘው ወደ ምድር ሲበራና ማረፊያ ሲያገኝ ብቻ ነው። ዛሬ ኢትዮጵያ ውስጥ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት መናገር በትልቅ ጨለማ ውስጥ ትልቅ ትንሽዬ ባትሪ ማሳየት የሆነበት ዋናው ምክንያት ጥቂቶች ባትሪ የያዙ ወደ ምድር ሳይሆን ወደ ሰማይ እያበሩት ስለሆነ ነው። እኛ የኢትዮጵያን አንድነት፣ የኢትዮጵያን ሕዝቦች እኩልነት፣ የኢትዮጵያን ሰላም የምንሻና ለዚሁ ዓላማ የምንታገል ሰዎች ዛሬ ቁጥራችን ጥቂት ሊሆን ይችላል። ነገር ግን ገና መሬቱን እያለሰለስን ስለሆነ፣ ዘር እየዘራን ስለሆነ የዚህ ሀሳብ ተጋሪዎችና ለኢትዮጵያ አንድነትና እኩልነት የምትታገሉ ታጋዮች በሙሉ መገንዘብ ያለባችሁ ገና የ15ና የ20 ዓመት ጠንካራ ጉዞ የሚጠበቅብን መሆኑን ነው። እኛ ዛሬ የምንዘራው መልካም ዘር የሚበቅለው ከ10 ዓመት በታች ላሉ አዲስ ትውልድ እንጂ ባለፉት 30-40 ዓመታት በመከፋፈል፣ በመጠላላት፣ በመገፋፋት የተካኑና ያደጉት ላይ አይደለም። እነዚህ ላይ መስራት ባትሪን ወደ ሰማይ እንደማብራት ይሆናል። ስራችን፣ ጥረታችን ከ10 ዓመት በታች ያሉ ኢትዮጵያውያን የአንድነትን፣ የሰላምን፣ የፍቅርን ኃይል ወይም የብርሃንን በጨለማ ላይ ያለውን ብርታት ተረድተው ከ20 ዓመት በኋላ ያቺ የምናፍቃት የምንመኛት ከድህነት የተገላገለች በእኩልነት በጋራ የሚኖርባት ኢትዮጵያን የሚያዜሙ፣ የሚጠብቁ፣ የሚመሩ ትውልዶችን መፍጠር ነው። ይህን ለማድረግ የጀመርነው ትግል ጠንካራ እንደሆነ ስለምናውቅ በምንም አይነት ወጀብ፣ በምንም አይነት ግርግር ወደ ኋላ የማንልና የኢትዮጵያን አንድነት፣ የኢትዮጵያን እኩልነት፣ የኢትዮጵያን ሰላም፣ የኢትዮጵያን ብልጽግና ለማረጋገጥ የጀመርነውን ጥረት የምናበራው ባትሪ በተለያየ ምክንያት ብርሃኑ እያጠረ ወይም የሚያበራበት አቅጣጫ እየተዘበራረቀ ሲሄድ የምናቆም አለመሆናችንን በጽኑ ለማቆም የምትተጉ ኃይሎች በዚሁ አጋጣሚ እንድትገነዘቡ እፈልጋለሁ። የሀገር ሽማግሌዎች፣ ወጣቶች፣
ምሁራን ኢትዮጵያን ለመከፋፈል ኢትዮጵያን ለማለያየት ሀብታቸውን ግዚያቸውን ጉልበታቸውን የሚያጠፉ ብዙ ኃይሎች በሀገር ውስጥና በውጭ አሉ። ንጹህ ኢትዮጵያውያን ይህ ጉዳይም በዛም የማይገዳችሁ ኢትዮጵያውያን ለዚህ ጉዳይ ግዜ አታባክኑ። በቂ ኃይል ስላለው ግዜ ካላችሁ ጉልበት ካላችሁ ለሰላማችን ለአንድነታችን ለዚች ታላቅ ሀገር ዳግም ውልደት በጋራ እንድንሰራ ጥሪን ላቀርብላችሁ ፈልጋለሁ። የተቀረበ ኢትዮጵያ ህዝብ አብሮ የመኖር ፋይዳን መገንዘብ ከአድዋ ድል ብቻ ሳይሆን ከደብረ ብርሃን መማር ይችላል። ደብረ ብርሃን ሁሉም የኢትዮጵያ ህዝቦች በተለይ ኦሮሞና አማራ ተዋህዶ ተስማምቶ ተጋብቶ ተዋልዶ በፍጹም ሰላምና ፍቅር የሚኖርበት ከባቢ ነው። ይህንን ልቦና ይህንን ሳቤ በሁሉም ያገይቱ ከባቢ ለማብዛት በጋራ መስራት ይኖርብናል። በቅርቡ አዲስ አበባን እንደ ስሟ አበባ እናረጋታለን በሚል የጀመርነው ፕሮጀክትን በሚመለከት በዚሁ አጋጣሚ እዚህ የተገኛችሁ የደብረ ብርሃን ህዝቦችና ለመላው የኢትዮጵያ ህዝብ ማብሰር የምፈልገው እንዳልነው አዲስ አበባን እንደ ስሟ አበባ እናደርጋታለን። አዲስ አበባን አበባ የምናደርጋት ለአዲስ አበባዎች ወይም ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካ ለመላው ዓለም የመሄጃ የማረፊያ የመስከኛ የማሰቢያ የመደሰቻ ስፍራ እንድትሆን ጭምር ነው። አዲስ አበባ ለኛም ለተቀረው ዓለምም ትበቃለች። ከአድዋ ነጻነት መማር የሚያስፈልገን ነገር ከወራሪ ኃይል ነጻ የወጣው ይህ ኢትዮጵያዊ ከታሰረበት የደህንነት የኋላ ቀርነት የመከፋፈል ባርነትም ነጻ ለመውጣት በጋራ መዋጋት ይኖርበታል። ሳናጣ ሳንቸገር ሳያንሰን አይረባ ቦታ እየዋልና የተጨቃጨቅን እጅን ታላቅ አገር ለመከፋፈል ለመበተን ከሚተጉት ጋር ከመትጋት የዚችን አገር አንድነት በመጠበቅ በየትኛውም ቅጽበት ማለፍ ኩራት መሆኑን ልገልጽላችሁ ፈልጋለሁ። ኢትዮጵያን በስድስት ምሰሶ ካሁን ጀምሮ በሚቀጥሉት ዓመታት ዳግም ህዳሴዋን እድገቷን ብልጽግናዋንና አንድነቷን ለማምጣት ባለ ስድስት ምሰሶ አዲስ ሕሳቤ የሰነቅን ሲሆን በተለያየ መንገድ በዝርዝር በቅርቡ ለመላው ኢትዮጵያ ሕዝብ የምናሳውቅ ሲሆን ስድስቱ ምሰሶዎች አንደኛው ሰላም ነው። ሰላም ከሌለ አብሮ መኖር፣ ሰላም ከሌለ ሀገር መገንባት ወጥቶ መግባት ስለማይቻል ሰላም አንደኛው ምሰሶ ሆኖ በሚቀጥሉት ዓመታት ኢትዮጵያን የምንገነባበት ይሆናል። ሁለተኛው ዴሞክራሲ ነው። ኢትዮጵያውያን በሃይማኖት በዘር በአስተሳሰብ በርካታ ሐሳቦች የያዝን ስለሆነ ሊያቀራርበን ሊያከባብረን አብሮ ሊያኖረን የሚችለው አንዱ መንገድ ለጊዜው ያለው ዴሞክራሲ ብቻ ነው። የአፍ ዴሞክራሲ ሳይሆን የተግባር ዴሞክራሲን ኢትዮጵያ ውስጥ ማረጋገጥ ይኖርብናል። ሶስተኛው ብልጽግና ነው። ኢትዮጵያውያን መሬት፣ ውሃ፣ ማዕድን ለቱሪዝም ምቹ የሆነና እየተማረ ያለ እያደገ ያለ በአካባቢያችን ካሉ 4-5 ሀገራት አንጻር እንኳ ሲወዳደር የላቀ ወጣት ዜጎች ያላት ሀገር ናት። ይህንን ኃይል በመሰብሰብ በመደመር የሚሻውን አቅጣጫ በማመላከት የኢትዮጵያን ብልጽግና ማረጋገጥ የሁላችን ተግባር ይሆናል። ሶስተኛው ምሰሶ ሀገራዊ አንድነት ነው። ምንም ሰላም ቢኖር ምንም ዴሞክራሲን ብናስፋፋ ብልጽግናን ብናመጣ የኢትዮጵያን አንድነት ማናስቀጥል ከሆነ
ታጥቦ ጭቃ ነው። የኢትዮጵያን አንድነት ማስቀጠል እንደ አራተኛም ሶሶ ይዘን የምንሰራበት ይሆናል። አምስተኛው ፍትህ ነው። በኢኮኖሚ ፍትህ፣ በስልጣን ፍትህ፣ በወጥቶ መግባት ፍትህ፣ ሰዎች በሚያስቡት የማህበራዊ ፍትህ፣ ዴሞክራሲያዊ ፍትህና ኢኮኖሚያዊ ፍትህ ለማረጋገጥ ኢትዮጵያውያንን በእኩል አይን የሚያይ በእኩል አይን የሚዳኝ ሁሉም ኢትዮጵያዊ በህግ ፊትና በሀገራቸው እኩል የሚሆኑበትን ስርዓት መፍጠር ይሆናል። ፍትህ ከሌለ ቅድም ያነሳቸው ሰላም፣ ዴሞክራሲና ብልጽግናን እንዲሁም የአገራዊ አንድነትን ማረጋገጥ አይቻልም። ስድስተኛው ሀገራዊ ክብር ነው። ኢትዮጵያዊነት ክብር መሆኑን፣ የኢትዮጵያን ፓስፖርት መያዝ የማያሳፍር መሆኑን፣ በሄድንበት ሳንሸማቀቅ ኢትዮጵያዊ ነኝ የምንልበትን ክብር መመለስ ያስፈልጋል። ሰላም፣ ዴሞክራሲ፣ ብልጽግና፣ ፍትህ፣ ሀገራዊ አንድነትና ሀገራዊ ክብርን ለማረጋገጥ የምንሰራው ስራ እልህ አስጨራሽ ነው። ኢትዮጵያውያን እንደ መልካችን፣ እንደ ባህላችን፣ እንደ ቋንቋችን አንድ ስፍራ መሰባሰብ እንቸገራለን። ነገር ግን የተከበራችሁ አባቶችና በተለይም ታዳጊዎች፣ ሁላችንም ማለፋችን አይቀርም። ካለፍን በኋላ የሚዘከር ታሪክ እንዲኖረን ከዚህ ፊት ለፊት እንዳሉ ሁለት ጀግኖች ለእውነት፣ ለአንድነት፣ ለመቀራረብ፣ ለፍቅር እንትጋ፣ ለዚሁ ዓላማም እንሰዋ። ማንም ዘመኑን በሙሉ ሀብታም ቢሆን ድሃ፣ ኦሮሞ ቢሆን አማራ፣ ትግራይ ቢሆን ጉራጌ ዘላለም መኖር አይችልም። ዘላለም የምትኖር ኢትዮጵያ ነች። ዘላለም የምትኖሯን ኢትዮጵያ ለማበልጸግና የሕዝቦቿን አንድነት ለመጠበቅ ብዙ ኃይሎች ይተጋሉ። የኢትዮጵያ አንድነት፣ የኢትዮጵያ ሰላም ኢትዮጵያውያንን ብቻ ሳይሆን ሌሎቹን ያስጨንቃል። ነገር ግን በአድዋ ብዙዎች ታርደው፣ ብዙዎች ተሰውተው ኢትዮጵያ ነጻነቷን መጠበቅ እንደቻለች ሁሉ ዛሬም በክፋት፣ በጥላቻ፣ በመነቋቆር፣ በመገፋፋት ሊለያዩ የሚፈልጉትን ኃይሎች ከታዳጊ ሕፃናት ጋር በመሆን ታሪክ እንደምንደግም በልበ ሙሉነት ላረጋግጥላችሁ እወዳለሁ። የኢትዮጵያን ክብርና የኢትዮጵያን ብልጽግና ለማምጣት ባትሪያችንን ወደ ሰማይ ሳይሆን ባትሪያችንን ወደ ምድር እናብራ። ያም ምድር ከአስር ዓመት በታች ያሉ ያልተበረዙ፣ ያልተመረዙ ንጹህ እምቦቀቅላ ኢትዮጵያውያን ፍቅርን፣ ሰላምን፣ አንድነትን ከኛ ወርሰው አሁን የተፈጠረው ባለፉት ዓመታት የተዘራበትን አረም የሚያስተጋባውን ትውልድ ሳይሆን አሁን የምንዘራውን ፍቅር ዘርተን የሚዋደድ የሚከባበር በመጪው የቴክኖሎጂና የዓለም ውድድር ውስጥ ከዓለምንም ችግር በእውቀት ተወዳድሮ የሀገር ህልውናና ክብር ማረጋገጥ የሚችል ትውልድ ለመፍጠር ሳንታክት ተጋግዘን መስራት የእያንዳንዱ ሀገር ወዳድ ኢትዮጵያዊ ፍላጎትም ግዴታም መብትም የማስተዋል ውጤትም እንደሆነ ልገልጽላችሁ እወዳለሁ። በመጨረሻም ደብረ ብርሃን ለኢንዱስትሪ ምቹ ከሚያሰኛት አንዱ ነገር ሀብትና እውቀት ያላቸው ሰዎች ከየትኛውም ጫፍ ቢመጡ ተቀብላ ለማስተናገድ፣ ሰላማቸውን ለመጠበቅ በትጋት ሰርታ ትርፋማ እንዲሆኑ ለማስቻል ያላት ቁርጠኝነት ነው። ይህን ቁርጠኝነት መጠበቅ ማሳደግ ብቻ ሳይሆን ሌሎች ከባቢዎችም እንዲማሩ ማድረግ የእናንተ ድርብ ኃላፊነት ይሆናል። ባለሀብቶች ከምንጊዜውም በላይ ወደ ኢትዮጵያ እየጎረፉ ይገኛሉ። እውቀታቸውንና ሀብታቸውን ለማስቀረት ስራ አጥ ወንድሞቻችንን ስራ ለማስያዝ በፌስቡክ ከመናቀር እያመረትን ኤክስፖርት ለማድረግ እንድንችል ባለሀብቶች አይተኬ ሚና ስላላቸው የሀገር ውስጡንም ባለሀብት የውጭውንም ባለሀብት በከፍተኛ ኃላፊነት ስሜት
በማገዝ አብረን ለማደግ የጀመራችሁትን መልካም ጅምር እንድታስቀጥሉ በታላቅ ትህትና አደራ ልላችሁ ወዳለሁ። ደጋግመን እንድንመጣ ደጋግመን ከእናንተ እንድንገናኝ የእናንተን ለልማት ለእድገት ያላችሁን መሻት ማየት እንዲሆንልን ባለሀብቶች ተበራክተው እንዲመጡና እንደዚህ አይነት ድንቅ ስራ እንዲበራከት መንግስት እንደ ሁልጊዜ ሁሉ በከፍተኛ ቅርበት ከክልሉ አመራር ጋር የሚሰራ መሆኑን ላረጋግጥላችሁ ፈልጋለሁ። እንኳን ደስ አላችሁ። ነጻነታችን፣ አንድነታችን፣ ሰላማችን ይቀጥላል። ለነጻነት ትናንት ዋጋ እንደከፈልነው አሁንም ለኢትዮጵያ አንድነትና እኩልነት መከፈል ያለበት ማንኛውም ዋጋ ካለ በየትኛውም መንገድ ለመክፈልና የኢትዮጵያን ክብር ለማስቀጠል መንግስት ቁርጠኛ አቋም እንዳለው በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።